ባለፉት ሳምንታት በሬዳዋ ከተማ ታላቅ ኮንፈረንስ ተደርጎ ነበር። እናማ ብዙዎች ካጋንንት ስራ ተፈቱ፣ ከተለያዩ ደውሎች ዳኑ፣ በትንቢት እግዚአብሔር ተናገራቸው፣ በፈጣሪም ስራ ተጽናኑ። ዋው! ምን ይሄ ብቻ? እሺ፣ በዛው በሬዳዋ ለከተማይቱ ፈውስ እንድትሆን ቋሚና ሳምንታዊ አገልግሎት የምትሰጥ ቤተክርስቲያን በዛው ተከለን። አረ በጣም ደስ ይላል። በጣም እንጂ። አሁን ደግሞ እሺ፣ በርግጥ በአገራችን ኢትዮጵያ ወንጌልን ለሁሉም ለማድረስ ዋና አራያችን ነው። እውነት ነው። ግን ውጪዎቹስ ቢሆን ለምን ይቅርባቸው? እናማ ይህን ገድል በውጭ ሀገራትም ልንደግም ታላቅ ኮንፈረንስ በዩናይትድ አረብ ኤምሬትስ አጅማን ከተማ ተዘጋጀ። ዋው! ሙተመሩን ከቢሩን ፊ አጅመን በመላው ዩናይትድ አረብ ኤምሬትስ የምትገኙ አገልግሎታችንን በናፍቆት የምትጠባበቁ ነፍሳት ሁሉ እንኳን ደስ ያላችሁ። አርብ ፌብራሪ 25 እንደ ኤሮፓያን ሰዓት አቆጣጠር 2 ፒኤም ማለትም 2 ሰዓት፣ ቅዳሜ ፌብራሪ 26 እና እሁድ ፌብራሪ 27 እንደ ኤሮፓያን ሰዓት አቆጣጠር 10 ሰዓት 10 ኤኤም በአጅማን ክራውን ፓላስ ሆቴል ታላቅ ኮንፈረንስ አዘጋጅተናል። በዚህ ድንቅ ኮንፈረንስ ላይ በአጋንንት ስርዓት ውስጥ የወደቃችሁ ከአጋንንት ስርዓት ነጻ ትወጣላችሁ። የታመማችሁ ከበሽታችሁ ለአንዴና ለመጨረሻ ጊዜ ትፈወሳላችሁ። ሕይወት ምስጢር የሆነባችሁ በትንቢት ምስጢሩ ይገለጣል፣ ቋጠሮም ይፈታል። በእግዚአብሔር መለኮታዊ ቃል ትጽናናላችሁ፣ በመንፈስ ትታደሳላችሁ። በእነዚህ ሶስት ተከታታይ አገልግሎት ቀናት እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በድንቅ ሁኔታ ያገለግላችኋል። አስታውሱ፣ ፌብሩዋሪ 25፣ 26 እና 27 አጅማን ክራውን ፓላስ ሆቴል አይቀርም። በተጨማሪም የአገልግሎት ስፍራውን ፈልጎ ለማግኘት ሊፈጠር የሚችልን እንግልትና መስተጓጎል ለመቅረፍ የስፍራውን ትክክለኛ የጂፒኤስ አድሬሱን ከታች በዲስክሪፕሽን ሴክሽን ላይ አስቀምጠንላችኋል። ለበለጠ መረጃ በስክሪኑ ላይ በምትመለከቱት የዋትሳፕ ቁጥር መልእክት በማስቀመጥ አስፈላጊውን መረጃ ሁላ ማግኘት ይችላሉ። የዋትሳፕ የስልክ ቁጥር አድራሻችን እንደሚከተለው ነው፣ +971 563 480 860። ሁላችሁም ተጋብዛችኋል።